በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የልዑል እግዚአብሔር ቤተሰቦች፣ የእናታችን የማምላክ ወዳጆች፣ የቅዱሳን አክባሪዎች፣ በወደደን ባከበረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ለእናንተ ይሁን። እንደምን አላችሁልኝ? የቻናሌ ተከታታዮች ሀሳብ አስተያየታችሁ ኮመንት ላይ ጻፉልኝ። የእናንተ ሀሳብና አስተያየት እኔን ያበረታኛል። ላይክ፣ ሼር፣ ኮመንት እያደረጋችሁ አበረታቱኝ። መልካ ቅዱስ መስቀል በአማርኛ ይዤላችሁ ቀርብ ያለውኝ በጥሞና ታዳምጡኝ ዘንድ በልዑል እግዚአብሔር ስም በትህትና ጠይቃለሁ። መልካ ቅዱስ መስቀል በአማርኛ መስቀል ኃይላችን ነው፣ መስቀል ጽኑ ነውና፣ መስቀል የነፍሳችን መዳኛ ነው። አይሁድ ክዱታል፣ እኛ ግን እናምነዋለን። ያመንበትንም በመስቀሉ ያመንበት እኛንም በመስቀሉ ድነናል። ለዝክረ ስምከ በመስቀል ሰሌዳ ላይ ለተጻፈው ስምህ አጠራር ሰላምታ ይገባል። በተኮራቶ ርስ የፈሰሰውንም ደም ለተቀባ ጥቁር ጠጉርህንም ሰላምታ ይገባል። በደረትም ላይ የተተከልክ የፍቅር መሰላል ክርስቶስ ሆይ ሕሊናዬንም በአምላካዊ የፍቅር ውሃ ጥም ይደርቋልና የጠጣኸውንም ጽዋ ከአንተ ጋር አንድም ለመሆንም አጠጣኝ። ለርእስከ የሾክም አክሊልም ለተቀዳጀ ራስህ ሰላምታ ይገባል። ከገዢው የጲላጦስም ጭፍራው ምራቅን በትዕግስት ለተቀበልከው ፊትህን ሰላምታ ይገባል። መስቀልንም በፈቃድህ የተቀበልክ የባህሪም አምላክ ኢየሱስ ክርስቶስ ሆይ ከክቡር ደምና ከክቡር መስቀልህ በቀን ከዘመድንም ሆነ ከወዳጅን የምመካበትም የለም። ለቀራንብትህ ራስን በበትርም የተደበደብክ የፈሰሰውን ቀይ ደምን በአንድነት ለተረጩ ቅንድቦች ለሚንቦገቦጉ ዓይኖች ሰላምታ ይገባል። መድኃኔዓለም ሆይ ክርስቶስ ሆይ የሞትህን መስቀል ደጁ በጸናች ጊዜ ከጎንህም የፈሰሰው ውሃ ከልቦናዬ በፈለቀ ጊዜ ምሕረትንም ፍርድንም እዘምርልሃለሁ። ለአዘናኒክ ስድብም ለተቀበለ ላዘነበሉ ጆሮች ሰላምታ ይገባል። ፍዳ ሳይኖርባቸው በጥፊ ለተመቱ ደም ግቦ ለሆኑ ጉንጮች ሰላምታ ይገባል። የመንግስት ልብስ ከለሜዳም የሆነልህ ስለ ኃጢአትንም ተላላፊህም የሞትክም ክርስቶስ ሆይ ሃይማኖትን ለሰላሳ ብርም ከተሸጠ የጥፋትንም ልጅም ከይሁዳ በቀር ከመስቀል የጠፋው የለም። ለአናፍቅ ያዳኝም ሰፍነግን ለአሸተቱ አፍንጮችህ ሰላምታ ይገባል። የሶስትን ክንድም ከስንዝርም አካልም በተሰቀለበት የመስቀል መዝጊያ ለተዘጉ ከንፈሮች ሰላምታ ይገባል። የሞት ጽዋ ወይንም የሮማውያን የጠመቁልህ ክርስቶስ ሆይ በደምህ ልብሳቸውንም ያጠቡ ብዙ ናቸው፣ በጥቁር ጦርን የተገደሉም አሉ። ለአፉ ከመራራም ሐሞትም ለቀመሰ አፍ ሰላምታ ይገባል። የመለኮት የመልክም ክብር የተሸከሙ እንደ በረዶ ነጭም ለሆኑ ጥርሶች ሰላምታ ይገባል። እንደ እባብ የተሰቀልክም የፍቅር ቁልፍ መድኃኔዓለም ክርስቶስ ሆይ የሚገድል የሞት እባብንም በነከሰኝ ጊዜ አንተ በልቤም አይሃለሁ፣ መስቀልም አስባለሁ። ለልሳንከ በመስቀልም ኃይልም ለታሰረው ምላስህ ሰላምታ ይገባል። ሞት ድልም ለመንሳትም ለጮኸ ኃያል ቃልህም ሰላምታ ይገባል። የሃይማኖት አለት ክርስቶስ ሆይ እጆችህንም በዘረጋ ጊዜ የተጠማች ነፍስን የማያረካ ደስታውን የሚወልደው የሚናገረው የጎንህም የውሃ ምንጭን በጦር ተቀዳ። ለእስትንፋስከ የመስቀል ፍርድም ላተመውም እስትንፋስህ ሰላምታ ይገባል። የሰውን ፍቅር ለተጠማው ሆምጣጤ ይጠጣ ዘንድም ለጎመጀው ጉሮሮ ሰላምታ ይገባል። መድኃኔዓለም ክርስቶስ ሆይ ከአራቱ ባህርያት የተፈጠረ አንደበት ተናግሮ ይፈጽመው ዘንድም አይቻለውምና የመስቀልም ነገር በዝምታ ተሰውሯል። ስለ አንተ ደሙ በማዕትነትንም ያፈሰሰው ብዙ ነው። ለክሳድህ በኃይልም መሳሪያ ለታሰረው አንገትህ ሰላምታ ይገባል። ወዝ የተንጠፈጠፈው የምትሰቀልበትን መስቀል ለተሸከሙ ትከሾችህ ሰላምታ ይገባል። በጲላጦስ አደባባይ የተገረፉ
መድኃኔዓለም ሆይ ክርስቶስ ሆይ ስምህም ለመጥራትም በመስቀል ሕያው ላይም በክንፎች የበረሩ አሉ። አንገታቸው በሰይፍም የተቆረጡ አሉ። ለዘባንኪ በአደባባይ የግርፋትን መከራ ለተፈረደበት ጀርባ በሰላምታ ይገባል። ወልደ ነጎድጓድም ቅዱስ ዮሐንስ ለተጠጋበትም ደረትህንም ሰላምታ ይገባል። እጆችንና እግሮችንም የተቸነከረበት ኢየሱስ ክርስቶስ ሆይ አይሁድን በመስቀል ላይ ያፈሰሱትም ደም እስከ ዕለት ምጽአትም ድረስ በሚነሱበት ትውልድ ሁሉ ያለ ዝምታ ሲጮህ ይኖራል። ለሕፃንከ መስቀልን በፈቃድም ለተቀበሉ ጭንህ ሰላምታ ይገባል። ዘንግንም ለያዙ በመስቀል ላይም ለተዘረጉ እጆቹ ሰላምታ ይገባል። የልብስን መገፈፍን በፈቃድ የተቀበልክም አሸናፊ ክርስቶስ ሆይ ባለበሱትም ቀን ግምጃ ራቆትነቴንም ትሸፍን ዘንድም በመስቀል ላይ የተራቆትከውን መራቆትም ያፈሰስከውንም ደምህ አስብ። ለመዝራእትከ በደም መሳሪያም ለታለለው ክንድህ ሰላምታ ይገባል። በደም ከመነከሩ የተነሳ ቀይ ግምጃ ለመሰለው የከበረ ክርህ ሰላምታ ይገባል። ዝናንም በጊዜ ለምትሰጥም ለአንተ ውሃ የከለከሉህ መድኃኔዓለም ክርስቶስ ሆይ የመስቀል ክብር የምገልጥበት ጽኑ ኃይልም ቃል ከአፌ ጠፍቷልና ስለ መስቀልን ክብር ፈጽሞ ምንም እናገራለሁ። ለመትከ የመስቀሉ መጠን ለአግድም ጠንቅቆ ለሰፈረ ክንድህ ሰላምታ ይገባል። በደምህ ፈሳሽም ለተጠመቁ ለተቸነከሩበት መሃል እጅ ሰላምታ ይገባልም። በይሁዳ የታወቅክም የትህትናን በትር ክርስቶስ ሆይ የጠላቶቼ መዘበቻም እንዳልሆን የመስቀሉን ቅርንጫፍ የምሆን እኔንም ከመስቀሉ ግንድ አትቁረጠኝ። ለአጻብዕከ በአምስቱ ቅንዋት የፈሰሰው የደምም ልብስህ ለለበሰው ጡቶችህ ሰላምታ ይገባል። የሞትን ጎርፍ ለሚፈልጉ ነጫጭም ከንፈሮች ሰላምታ ይገባል። መድኃኔዓለም ኢየሱስ ክርስቶስ ሆይ በምሳር የሚኖሩ ራእይ የሚገለጥላቸው ነቢያት እነሆ የዳዊትም ልጅ አንበሳ ክርስቶስ በመስቀሉ ድል አደረገ። ስሳ አርበኞችንም በፊቱ መቆምም አልቻሉም አሉ። ለገቦ ከየለንጊኖስ ጦር ለወጋው ጎንህ ሰላምታ ይገባል። የሐዲስ ኪዳን ደምህም ላመነጨው ውሃ ለፈለቀበት ሆድህ ሰላምታ ይገባል። ሲሆንክበትም ስራ ጀምረህኝ የፈጸምክ አብ የላከህ መድኃኔዓለም ኢየሱስ ክርስቶስ ሆይ እረኛ በጎንም ከነጣቂ ተኩላ እንዲጠብቅ የዚህ ዓለምን ገዢ ዲያብሎስ ድል ባደረገ ጊዜ መስቀልን ጠብቀኝ። ለልብከ ትሰቅል ዘንድም ለሚተጋ ልብህ ሰላምታ ይገባል። በእውነትም በትህትናም ለተፈተኑ ኩላሊቶች ሰላምታ ይገባል። ከዚህ ዓለም ገንዘብ የራክም የልብስ ክርስቶስ ሆይ ከመስቀልን የተናቀ የአይሁድም ምራቅ ከመቀበል በቀር ከብርና ከወርቅ የተሰራ ሁሉ ትገዛ ዘንድም አልወደድህም። ለህሊና ጠባይን ሁሉ ለሚገዛ ህሊና ሰላምታ ይገባል። ሰውን በምትወደውበት የፍቅር እሳትም ለጋለ አንጀትህ ሰላምታ ይገባል። ከመሠዊያውንም ሁሉ በላይ የምትሆን ሊቀ ካህኑ ክርስቶስ ሆይ ቅዱስ ደምህም ስለ እኔንም ፈሷልና እንደ ዮሐንስ ተማርክ። ለእናትህ አደራ በለኝ። ለንዋየ ውስጥ ከልብሷ በአምስቱ ችንካሮች የፈሰሰው ደም ለሆነላት የውስጥ ዕቃም ሰላምታ ይገባል። የንጉሥ ስዕል በጦር በፈሰሰው ደም ለተቀባች እምብርትህ ሰላምታ ይገባል። ለ30 ብር እንደ ባሪያም በመሸጥ ከዲያብሎስ ጽኑ አገዛዝም የገዛኝ የሃይማኖት የራስን ዘውድ መድኃኔዓለም ኢየሱስ ክርስቶስ ሆይ እወድሃለሁ። ለሐቁከ የቅላታም ትጥቅን ይታጠቅ ዘንድም ለወደደ ወገብህ ሰላምታ ይገባል። ጭፍሮቹም እንዳስለምዱ አልሰበሯቸውም። ጭኖቹም ሰላምታ ይገባል። የያዕቆብ የእጁ ማዕተብ የአብ የባህሪ ልጅ ኢየሱስ ክርስቶስ ተቀዳሚ ተከታይ በሌለው አድያ ልጁ ዳግመኛ ወልዶኛልና የአማልክትን ሁሉ አምላክ የሚሆን የባህሪም አባት አብም አመሰግነዋለሁ። ለአብራኪከ የስግደትን
ድካምን ለተሸከሙ ጉልበቶች ሰላምታ ይገባል። ወደ ፍርድ አደባባይ በጲላጦስ ፊትም ለመቆም ለሄዱ እግሮች ሰላምታ ይገባል። መድኃኔዓለም ኢየሱስ ክርስቶስ ሆይ ከሊቶስጥራ እስከ ቀራንዮ የተዳፈርህ መድኃኔዓለም በሄድክን ጊዜ የሰቀሉ ጭፍሮችም ለልብስም ለራሳቸውን ሊወስዱ ዕጣ በተጣጣሉ ጊዜ ተገኝቼ የመስቀልን መከራ እሳተፍ ዘንድም በተመኘሁ ነበር። ለሰኮና ከየብረትም ችንካሩን ለታገሰ ተረከዝህ ሰላምታ ይገባል። የቀደመ ሰው የአዳም መቃብር ለረገጠው ጫማህም ሰላምታ ይገባል። መጻተኛ ለመሆን ለእኔንም ርስትን ጉልበትን የምትሆን ኢየሱስ ክርስቶስ ሆይ የሰይጣን መክፈቻ ቁልፍ የሚፈልግ የሞት ትንቢቶችም እባብንም የተባለ ዲያብሎስ በመርዝም ቀብቶ ተናገረ። ለአጻብኢከ በአርብ ቀን ደም ላፈሰሰ ለጣቶችም ጥፍሮች ሰላምታ ይገባል። የአብ የቀድሞ ስምህ የሆንልህ ኢየሱስ ክርስቶስ ሆይ በመለኮታዊ ለአብ የተጣበቀ የመስቀል ክንፍ እንደ ፈያታዊ ዘየማን በራሴ ላይም ይዘረጋልኝ። ለቆምከ አካሉ የመለኮት አካል ለሆነ ቁመትህ ሰላምታ ይገባል። የስዕሉም ልምላሜ ለጠወለገ አበባ መልክም ሰላምታ ይገባል። መድኃኔዓለም ኢየሱስ ክርስቶስ ሆይ የድልም ምልክት ቅዱስ መስቀል ወዳሉበትም በህሊና ሄጄ ከእግሩ የፈሰሰውን ደም በራሴ ከተዳፋው የሾህ አክሊልን ጋራ በአንድነት ሳስበው የልቦናዬንም ህሊና በሰማይ ይኖራል። ለጸአት ከነፍስ የመስቀል የሞትን ጽዋ በመቀበል ከስጋ ለተለየችው የነፍስ ሰላምታ ይገባል። ኒቆዲሞስ እያለቀሰ ለታቀፈውም የስጋን በድንህ ሰላምታ ይገባል። በመድኃኔዓለምም ክርስቶስ ሆይ የሞትን ስልጣን የዚህም ዓለም ገዢ ዲያብሎስ ድል ነሳው። አንተ ተስፋ አድርገዋለሁ። አቤቱ በመንግስት አስበኝ። ፍቅርህም ልቤ እንደ ጦር ወጋው። ለግንዘተ ስጋ ሽቶ እየተረበረበ ለተገነዘብ ስጋ ሰላምታ ይገባል። የአዛ ገነት ለምትባል የመቃብር ቦታ ጎልጎልታም ሰላምታ ይገባል። የሎዛ አቅራቢ በምትሆን ቀራንዮ የተሰቀልክም የዓለም መድኃኒት የመስዋዕትን በግ መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ አንተ ያለ ጠላቶቹ ቤዛም ይሆን ዘንድኝ የመስቀል መከራ የሚሸከሙ አሸናፊ ጎልማሳ እንዳለ አልተሰማም። ለትንሣኤ በፍትሐንና መጠምጠሚያህም ትተህ ላደረግኸውም ትንሣኤ ሰላምታ ይገባል። ወደ ዕጣ ኮረብታ ወደ ከርቤም ተራራ በመለኮታዊ ኃይልም ለማርግህም ሰላምታ ይገባል። የትንሣኤም በኩር ክርስቶስ ሆይ መጽሐፍም እንደተናገረ መከራ በደረሰብኝ ጊዜ የምጠጋብህን ዋሻ የምመካብህን ጋሻ ትሆነኝ ዘንድም አንተ አባትና መጋቢ አድርጌ ገዛሁህ። ለምጽአትከ በባህሪም አባት በአብ ጌትነትም ዳግመኛ ለምትመጣው አመጣጥ ሰላምታ ይገባል። ዓለም ሳይፈጠር እንደነበረው እስከ ዘላለምም ከእንግዲህ ወዲህም ለሚኖረው መንግስት ሰላምታ ይገባል። ስም የሚጣፍጥልህም ቃል አዋዲ የሚባል የዮሐንስ ሞገስ ጌታዬ አምላኬ ኢየሱስ ክርስቶስ ሆይ ከከሃዲውም ሄሮዶስም በአምላክነትም ላይ የተገዳደረው መገዳደርን በአሰብኩ ጊዜ በደለኛ የምሆን እኔንም ባሪያህም ታድነኝ ዘንድም መከራህም ክፈልልኝ። አመት መጽእ ለኮንኖ የሰማይ የምድር ጌታ ኢየሱስ ክርስቶስ ሆይ እጆችህንም እግሮችህንም ቸንክረህ የጎንህ ደም የተንጠፈጠፈ ለፍርድም ዳግመኛ በምትመጣ ጊዜ ራስህን በበትርም መመታትና እንደ ባሪያም ለ30 ብርም መሸጠት ስለ እኔ ይማልዱ ዘንድም ነፍሴንም በክቡር እጅም አደራ አልሁኝ። ዘህብረ ይትባረክ እግዚአብሔር ስጋ በለበሰ ፍጥረትም አንደበት ሁሉ ይመስገን። ስሙ በእልፍም አላፍም መላእክት ፊትም ይመስገን። የብረትም እባብንም
የምትመስላት ስለኛ የተሰቀለ መድኃኔዓለም ክርስቶስ ሆይ ስጋንም ከደምም ጋር ያለው ዋጋ ለሰዎችም እንዲሁም ሰጠ። ስብሐት ለከ አምላኬ ሆይ በሰውና በመላእክት ልክ ለአንተ ምስጋና ይገባል። አምላኬ ሆይ በሚያበራውም ከዋክብትም ልክ ለአንተ ምስጋና ይገባል። አምላኬ ሆይ በዓለም ሁሉ ልክም በአንተ ምስጋና ይገባል። ንጉሥ ሆይ በዕለታትንም በአዝማናትንም ልክ ለአንተ ምስጋና ይገባል። በመስቀልም ፍጥረትንም ሁሉ ድኗል። ለፍጥረትም ሁሉ ሕይወትም ለሆነ መስቀል ምስጋና ይገባል። አቤቱ ጌታዬ መድኃኔዓለም ኢየሱስ ክርስቶስ ሆይ ጠብቀን፣ መንፈስም በስጋ ከሚመጣው መከራ አጽናን። ለዘላለም ዓለሙ አሜን። በእውነት ጸሎት ልመናችንን ተቀበለን። አባታችን ሆይ እንበል። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በል እኛን የበደሉ ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለም ዓለሙ አሜን። በቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽ ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋ የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለም ዓለሙ አሜን ወአሜን። ወይኩን ለይኩን። ውድ የቻናሌ ተከታታዮች ይህን ድምጽ የምትሰሙ በሙሉ ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ እንድታበረታቱኝ እያልኩኝ በልዑል እግዚአብሔር ስም በትህትና ጠይቃለሁ። በረከቱ ለሁላችንም ያድለን። ሰላም ቆዩኝ።